ልጄ ድንገት አልጋ ላይ መሽናት ጀመረ። 6 ዓመቱ ነው። ምን ላደርግ እንላለን። ልጆች ለምንድን ነው ድንገት አልጋ ላይ መሽናት የሚጀምሩት? እንግዲህ ብዙ ጊዜ ምንድን ነው የምንለው፣ እንዴ አንተ ትልቅ አይደለህም እንዴት አልጋ ትሸናለህ? በጣም እንቆጣዋለን። ምን ሆነሃል አንተ? እንዴ ማታ ሸንተህ አትተኛም እንዴ? ነው ወይንስ እንደ ህፃን ልጅ ዳይፐር ሊደረግለት ትፈልጋለህ ብለን ልንለው እንችላለን። ግን ልጆች አልጋ ላይ የሚሸኑት አለ ምክንያት አይደለም። ምን በህይወቱ አዲስ ነገር የተቀየረ ነገር አለ? ምን የሚያስጨንቀው ነገር አለ? ቤተሰብ ውስጥ ምን ተፈጥሯል? ትምህርት ቤትስ ውለው እንዴት ነው? እዛ የሚጨነቅበት ነገር አለ ወይ? እኛ ችግሩን ለመፍታት ልጁን ለምንድን ነው የምሸናው ሳይሆን ምንድነው የተፈጠረው ብለን ያንን ነገር የተፈጠረበትን ምክንያት ፈልገን ማስተካከልና ልጁን ማገዝ ነው ያለብን። ከዛ በኋላ እንደገና ሰውነቱ እስኪረጋጋ ድረስ ልጃችን አልጋ ላይ ቢሸና በትዕግስትና በርህራሄ በፍቅር አይተን ማረጋጋት ነው። በተቆጣነው ቁጥር ጭራሽ ጭንቀት ስለምንጨምርበት ማስተካከል ይከብዳል። ስለዚህ በትህትና እንየው።